ፋሽን እና ዲዛይን ማህበር ግንቦት 26 እና 27 2009 ዓ.ም ተመረጠ የኢትዮጵያ የፋሽን ሳምንት በሚል በለገሃር ባቡር ጣቢያው የፋሽን ሾው ተካሂዷል። የኢትዮጵያ የፋሽን እና ዲዛይን ማህበር ያዘጋጀው የፋሽን ሾው ለ3ኛ ጊዜ ተዘጋጀ ሲሆን በዝግጅቱም ከ30 በላይ ዲዛይነሮችና 8 አካል ጉዳተኞች ተሳትፈውበታል። የማህበሩ መስራቾችም በዚህ የፋሽን ሳምንት የትውልድ ቅብብሎሽን አሳክተናል ሲሉ መልካም የፋሽን ሳምንት እንዲሆንም ተመኝተዋል። ሁሉም የስፋ ዲዛይኖች ናቸው። አባካችሁ ሞቃሉ